ጥበቃ ስሟን በማልጠራት ስሟን በጠራው ማንንም በማወቃት ከተማ ውስጥ አቶ ተምተም የተባሉ ሰውዬ እንደ አገር ወግ ሚስት አግብተው ልጅ ወልደው ቴሌቪዥንም ገዝተው ይኖሩ ነበር ከብዙ ዘመን በኋላ ሴት ልጃቸው ሮዛ ወደ አዲስ አበባ ተጉዛ ኢትዮጵያን አይዶል በተባለ ፕሮግራም ላይ ዘፈነች የዘፈነችውም ዘፈን ዛሬ ከሰዓት በኋላ ከቀኑ 8 ሰዓት ጀምሮ በጉጉት ለሚጠብቀው የኢትዮጵያ ህዝብ በቴሌቪዥን ይለቀቃል የሮዛና ቴሌቪዥናቸውን አንዴ በዳንቴል አንዴ በቀሚሳቸው ጫፍ ሲወለውሉ ከቆዩ በኋላ ስንት ሰዓት ሆኗል አንቱ ብለው ጠይቁ ባለቤታቸውን ባልየውም የግርግዳ ሰዓት ሊሆን ግርግዳ የቀረውን የጅ ሰዓታቸውን እንደምንም ወደ አይናቸው አንስተው አምስት ተኩል አሉ አሁን ስንት ሆነ አሉ የሮዛና ተደግመው አምስት ተኩል አልኩሽ ሰዓቷ ችግር አለባት አዎ ችግር አለባት አንድ ሰዓት ትቀርማለች የሮዛና ከቴሌቪዥኑ ፊት ለፊት በሚገኘው በርጩማ ላይ ቁጭት ብለው ጣራውንና ግርግዳውን ባይናቸው ያፈራረቁ ማየት ጀመሩ በጣራው በታች ከጭስና አቃጫ የተገመደ ሲባጎ ተዘርግቷል በሲባጎ ላይ ከበላይ ዘለቀና ከመድሃናለም በፊት የተሰቀለ ቋንጣ ይታያል እንዲሁም አቤል ለመስዋዕትነት ካቀረበው ጠቦት ቀጥሎ የታረደ በጋጓዛ ግርግዳው ላይ ተለጥፏል ለብዙ ዘመናት ያህል ከተማይቱ ምንም የሚደንቅ ነገር አልነበረባትም ከለታታ አንድ ቀን ከአዲስ አበባ ከተማ የተነሳ አውቶብስ ቴሌቪዥን ይዞ ወደ ከተማይቱ መጣ የከተማይቱ ህዝብ በነቂስ ወጥቶ ቴሌቪዥኑና አቶ ተምተም ቤት እስኪደርስ ድረስ እንደ ታቦት በቀኝና በግራ አጀበው ከዚያን ጊዜ ጀምሮ የከተማይቱ ተራማጅ ወጣቶች ኢትዮጵያን በበጎ ከሚያስጠሯት ነገሮች ጥቂቶች ምንም ናቸው ሲባሉ የአክሱምን ሐውልት የሶፍ ምርኑ አሻና ያቶ ተምትምን ቴሌቪዥን ተክሳሉ ያቶ ተምትምን ቴሌቪዥን ነጭና ጥቁር በመሆኑ የሰው ልጅ በሙሉ አመዳም አድርጎ ቢያሳይም ለብዙ ጊዜ ብርቁ ሆኖ መቆየቱ አልቀረም ለምሳሌ እንግዳ ሰው ወደ ከተማይቱ ገብቶ ሆቴል የሚገኝበትን አቅጣጫ ሲጠይቅ ጠቋሚው ቴሌቪዥን ተሚገኝበት ቤት በግራ በኩል ስትሄድ ታገኛለህ ብሎ ይመልስለታል ትንሽ ሰነባብቶ ግን የአሜሪካ መንግስት ለህዝቡ ንቃተ ህሊና ብሎ የላካቸውን ሁለት ባለቀለም ቴሌቪዥኖች ከንቲባውና የቀበሌው ሊቀመንበር ስለተከፋፈሏቸው ቴሌቪዥኑ ለቤታቸው እንጂ ለከተማቸው ብርቅ መሆኑ ቀረ። ከዛን ጊዜ በኋላ እንግዳ ሰው ወደ ከተማይቱ ገብቶ የሆቴሉን አቅጣጫ ሲጠይቅ ሁልጊዜ የማወርድ ቋንጣ የሚሰቀልበት ቤት ስደርስ በግራ በኩል ታጥፈ ታገኛለህ የሚሉ ጠቋሚዎች መጡ። አሁን ወደ ቤቱ እንመለስ። ባልና ሚስቱ እየተቆነጠነጡ የልጃቸው ውድድር በቴሌቪዥን የሚታይበትን 8 ሰዓት መድረስ እየተጠባበቁ ነው። ባልየው ድንገት ጣራ ጣራውን እያዩ እኔም ፈራው ሮዛ በምትዘፍንበት ሰዓት ላይ ዝናም ጥሎ ድምጿን ተመስማት እንዳይከለክለን ነው አሉ። ማብየት ያታውቃለች ሲሉ መለሱ የሮዛናት። ለመሆኑ ትናንት የሜትሮሎጂ ትንበያ ሰምተዋል? አዎ። ምን አለ? ያው ዛሬ በህንድ ውቅያኖስ አካባቢ በሚገኙ ስፍራዎች በረዶ የቀላቀለ ዝናብ ይወርድባቸዋል ሲል የሰማው መስሎኛል። የህንድ ውቅያኖስ ቤት በኩል ነው አሉ የሮዛናት በጭንቀት። እሱማ በዚህ በመኝታ ቤታችን በኩል ነው። ታዲያ አንቱ ምን አስጨነቀዎት? ቴሌቪዥኑ ያለው ሳሎን ነው። የሮዛ አባት ሁለት ሶስቴ አራቴ ሰዓታቸውን አይተው ዛሬ ማንም ጎረቤት ነኝ ባይ ቴሌቪዥን ልመልከት ብሎ ቤቴ ባይመጣ ደስ ይለኛል። ልጄ እየዘፈነች ሳለ አቋርጦ ስለ ጤፍ ውድነት የሚያማርልኝ ሰው አልፈልግም አሉ። ይሄ ምስኪኑ የቀኝ ጎረቤታችንስ? እሱ ደግሞ ደህና ሰው ነበር። ግን ትከሻው በጣም ሰፊ ከመሆኑ የተነሳ ከኋላ የተቀምጦ እንኳን ይጋርደኛል። ሶስተኛ
አሉ ሁለት ነጥቦችን አስቀድሞ ይዘረዝሩ ይመስል። ሶስተኛ ከግሩ ጋር አብሮ እንደ ሸሆና የተበጀለት ጫማው ጠረን ከገዛ ቤቴ ላስመንነኝ ነው። እሱስ እውነቱን ነው አሉ የሮዛናት። በተለይ አምና ቴሌቪዥን ለመመልከት ወደ ቤታችን በመጣ ቁጥር አንድ ቁና ጣናጨስ ነበር። አሁን ግን እግዚአብሔር ይመስገን ለውጥ አለ። የግሩ ሽታ ቀነሰ? አይ በመጣ ቁጥር ጣኑን ትቼ ሽቶ መርጨት ጀመርኩ ማለት ነው። አልየው የመጨረሻው መፍትሄ አልሰሙም። የሰሙት ከውጭ አንድ ጥር የሚል ድምጽ ነው። ይሄ ደግሞ ምንድነው? ምኑ? የተጓሮ የምሰማው ድምጽ የዶዘር ነው አሉ የሮዛናት። ቻይኖች መንገድ እየሰሩ ነው። ታሪያ ቢሰሩ ከቀኑ ሁሉ ዛሬ ነው የሚታያቸው። እሱስ ይሁን ከመላው ምስራቅ አፍሪካ ምድር የኔ ጓሮ ነው የሚመቻቸው አሉ ሳግ በሚተናነቀው ድምጽ። ለዚያውስ ያገሪቱ ችግር የእንጀራ ነው እንጂ መንገድ ነው እንዴ? አስፋልት መንገድ እኮ ተጠቅልሎ አይበለም ካሉ በኋላ ሳሎኑን ሁለት ዙር ዞረው ለመሆኑ እስከ 8 ሰዓት የሚጨርሱ ይመስልሻል? እንጃ ብቻ ጨረሱም አልጨረሱም እስከ 8 ሰዓት የሚቆዩ አይመስለኝም። እስከማውቀው ድረስ የቻይና ጠብደል የለውም። የጣይ ብርሃን ያላገኘ ያበሻ ጎመን ነው የሚመስሉ። እንግዲህ በዚያ ደቃቃ ሰውነታቸው እንዲያው ቢቆዩ ከሰባት ሰዓት ተኩል በላይ የሚቆይ ጉልበት የሚኖራቸው አይመስለኝም። ኢሮዛ አባት እንደገና ሳሎኑን ሁለት ሶስት የዞረው ብቻ መቤቴ ሰፈሩን ጸጥ ታድርግልን እንጂ የቀይ ጎረቤታችን ጫማስ ጎርቶ አይጎዳንም። እኔ አሁን የምፈራው የድሩ ለፋፊ ጋሽ መጠንበሻው 8 ሰዓትን ጠብቆ ጥሩምባው እንዳይለቀው ነው። አይዞት አይጨነቁ፣ ዛሬ ሞተ ሰው የለም። አይ ታዲያ መጠንበሻው ምን አለበት? እሱ እንደሆነ መለፈፍ ሱስ ሆኖበታል። ታያለሽ 8 ሰዓትን ጠብቆ የቀበሌው ነዋሪዎች በሙሉ በዛሬው ዕለት ማንንም የሞተ ሰው ስለሌለ በየቤታችሁ አርፋችሁ ስራችሁን ስሩ ብሎ ይለፈፋል። የሮዛናት እና አባት የፈሩት አልቀረም። የቀኙ ጎረቤታቸው ሰተት ብሎ ገባ። ሮዛ በኢትዮጵያ አይዶል ፕሮግራም ከ8 ሰዓት ጀምሮ እንደምዘፈን መስማቱ እንደሱ ያሉ ወዳጆችን የሚያኮራ፣ እንደ ግራ ጎረቤቶቹ ያሉ ጠላቶችን አንገት የሚያስደፋ መሆኑን ከተናገረ በኋላ ለመሆኑ እንዴት ከናንተ ቤት ተለይታ ዘመኛ ሆነች? አይ በአደባባይ ባናውጀው ነው እንጂ ዘመኝነቷ እስከ ቤተሰብ ነው አሉ የሮዛ አባት። እንዴት? የጥላውን ገሰሰ የኔ ነሽ የሚለውን ዜማ ሰምተዋል? በ64 ያወጣውን? አዎ። እሺ እና እዚያ ዜማ ውስጥ በማንዶሊኑ ድምጽ አጠገብ ተደበስብሳ የምትሰማ ክራር የለችም? አለች። ይኸውልህ እንግዲህ እሷን ክራር የሚጫወታት ያክስቴ ልጅ ነው። ይገርማል፣ ግርማ እንደማያውቀው። አዎ ቃለ መጠይቅ መስጠት አይወድም አሉ የሮዛ አባት። ብቻ ምን ብዬ ልንገርህ፣ መላው ቤተሰባችን ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው። እኔ ራሴ ሮዛን ከመውለዴ በፊት በሀገር ፍቅር ቲያትር ለ12 ዓመት አገልግያለሁ። በተዋናይነት ነው፣ በዘፋኝነት፣ በዘበኝነት እንዲህ ያሉ ይጠብቃሉ። ትዝ ይለኛል ሶስተኛ ክፍል ሲደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር። የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ሕግ ወጣ። በዚህ ሕግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል፣ በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል። ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሀሳብ አቀረቡ። ወደ ቀደመ ነገራችን ስንመለስ የቤቶቨን ካፌን ግቢ እንደለቀቁ
ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ። ድንገት ዞር ስል ግን አንድ ትይንት አይነን ያዘው። ግራጁ የተቆረጠ ጠብደ ለማኝ በቀኝ እጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል እኔ ተናግሬ ያለው ስለ ገብርኤል በማለት አላፊ አግራሚውን ይለምናል። አላፊ አግራሚውም ገብርኤልን ሳይሆን ገጀራውን ፈርቶ ንጹዋቱን ያድርግለት። ድንገት ከየት መጣ ያልተባለ የፌደራል ፖሊስ አባል ተጠግቶት ገጀራውን ለምን ያስበው ብሎ አፈተተበት። ለማኙ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራጀን ያጣውት በዚህ ገጀራ ስለሆነ ለመታሰቢያነት ይዤው ዞራለሁ አለና አረ ስለ ገብርኤል ብሎ ወደ አልፈራጆች ዞር። ቀጥሎ ምን እንደተከሰተ አላየውም። ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ የጎርፍዋ ከላይ እስከታች አከናንቦ ይሄደ። ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም። ታዲያ ውሃው ከየት መጣ? ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን? ቀኑ ደመናማ በመሆኑ ፀሐይዋ ያለወትሯ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። ካፌ ገብቼ ትኩስ ነገር ለመውሰድ አስብ። ሆዴ በጣም ከሞቀ ቢያንስ ካናተራዬ ይደርቃል። ገባውና አስተናጋጁን ጠርቼ ጦመኛ ስለሆኑ ሻይና ችብስ እንዲያመጣልኝ ነገርኩት። ያዘዝኩት እስኪመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመሩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝሁ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። ቢላዲን አይደለም ኦሾ ነው አለኝ አዟሪው እየሳቀ። ኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዜርን ህልውና ስለተጠራጠሩ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር አላገኘሁም። ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም። ከካፍቴሪያው ከወጣው በኋላ ሳልፈልግ ራሴን ከአስተናጋጁ ጋር ማነጻጸር ጀመርሁ። ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል። በእርግጥ ኮካን ትከሻ ላይ ምክፈተው ጠረጴዛ ላይ ጣሙን አይቀይርም። ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትርኢት ይመረቅለታል። ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ። ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ። ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር። ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው። ወደ ቤት መጣሁ። በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮ የግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ። ትንሽ አሞኝ ነው አልኳቸው። በርግባና ጋደም በል መተን እንጠይቃለን አሉኝ። ከእጃቸው ላይ አቧራቸውን እያራገፉ ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ብተኛ ይሻላል። ማምለጫ ስለሌለኝ ገባሁና አልጋዬን አነጠፉ። አከራዎቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ። ፖፖዬንና ጫማዬን አልጋው ስር ደበቅኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሪዬን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች።
አሁን ቀደም የገባውበት ካፌ ውስጥ ነዋይ ደበበ በኪቦርድ ሳይሆን በጀነሬተር ድምጽ ታጅቦ ሲዘፍን ነበር። ጀነሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምጻዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ወሬ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮው ውስጥ ያለው ጋዜጠኛ ባቀርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከመንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርሶ በዚህ ላይ ምን አስተያየት አለዎት ሲል ጠየቀ። ወል ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጻፍ ማንበብ ይቻላል? ወል አሉ ባለስልጣኑ። የብሬል መጻፍ ማንበብ ይቻላል። ይህን ያደረሰኝ ሬዲዮን ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ሬዲዮኔን ስዘጋ የቤቴ በር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ። አመሰግናለሁ። ያቴ ህይወትና የአገሪቱ እርምጃ። ወታደራዊ መንግስት ስልጣን ከያዘ በኋላ ሞአንበሳ የሚለውን ሐሳብ የሚያስተውሱ ነገሮችን በሙሉ ከአገሪቱ ማጽዳት ጀመረ። በዚህ መሰረት በየድሩ የሚገኙ አንበሶችን በሙሉ በታንክ አስረሸናቸው። አንበሶች ሲያልቁ የአንበሳ አውቶቡስ ሰራተኞችን በቁጥጥር ስር መዋል ጀመረ። አያቴ በጊዜው ከማማረር ይልቅ መመራመርን የሚወድ ሰው ነበርና በትራንስፖርት በኩል የተፈጠረውን ክፍተት ሊጠቀምበት አሰበ። ወዲያው ቀልጠፍ ብሎ 400 አህዮችን ከሱዳን አስመጥቶ የአህያ መንጃ ፈቃድ አውጥቶ ስራ ጀመረ። የእርሱ አህዮች በየፌርማታው ላይ የተሰጣቸውን መለያ ቁጥር ለብሰው ይቆሙና መንገደኛ ይጠባበቃሉ። በ24 ቁጥር አውቶቡስ ይሳፈር የነበረ መንገደኛ 24 ቁጥር አህያን ይጠብቅና ይሳፈራል። በአውቶቡስና በአህያ ትራንስፖርት መካከል ያለው ልዩነት አንድ ነው። አህዮች የመገመት እንጂ የመገልበጥ አደጋ ይደርስባቸውም ነበር። በጊዜው በሬዲዮ ይተላለፍ የነበረው የትራፊክ አደጋ ዜና ይህን ይመስላል። ሁለት ሰዎችን አሳፍሮ በሌሊት ይጓዝ የነበረ ንብረትነቱ የአቶ ሰውነቴ የሆነ አህያ ከጅብ መንጋ ጋር የመላተም አደጋ ደርሶበታል። የአደጋ ጊዜ ሰራተኞች ከቦታው ሲደርሱ በሕይወት ያገኟቸው ጅቦችን ብቻ ነበር። ወታደራዊ መንግስት ግን በዚህ አላቆመም። አያቴን ጨምሮ በጃንሆይ ጊዜ ሹማምንት የነበሩ ሰዎችን በሙሉ እየለቀመ ያስር ጀመር። ይሁን እንጂ ለእስረኞች የሚበቃ በቂ ወህኒ ቤት ስላልነበረው እስረኞቹ በፈረቃ የሚታሰሩበትን አሰራር ፈጠረ። የጠዋት ፈረቃ እስረኞች እስከ እኩለ ቀን ይታሰሩና ወህኒ ቤቱን ከሰዓት በኋላ ታሳሪዎች ይልኩላቸዋል። አያቴ እንደ ድል ሆኖ የጠዋት ፈረቃ እስረኛ ስለነበር ጠዋት በስር ላይ እያለ ጠያቂዎች የሚያመጡለትን ምግብ በልቶ ከሰዓት በኋላ ሳህኑን ቤታቸው ድረስ ራሱ እየሄደ ይመልሳል። የጠዋት እስረኛ ከሰዓት በኋላ ሲለቀቅ አይጠፋም ወይ የሚል ጥያቄ ከእናንተ ሊሰነዘር ይችላል። ልክ ነው። የጠዋት ፈረቃ እስረኛ ወደ ቤቱ ሲመለስ የሚጠብቀው ዘበኛ አብሮት ወደ ቤቱ ስለሚሄድ እንጂ ሊጠፋ ይችል ነበር። በአያቴ ላይ የተመደበው ዘበኛ አያቴ እንዲጠብቅ መጥቶ እግረ መንገዱን ሌባ እንዳይዘርፍን ቤታችንን ሲጠብቅ ስለሚያድር ጠቀመን። ትንሽ ቆይቶ ግን ወታደራዊ መንግስት ከሶቪየት ክብረት መንግስት ጋር ተመካክሮ ይህ አይነት ስርዓት ሀገር እንደሚያቆረቁ ስለደረሰበት እስረኞች የማያዳግም ፍርድ እንዲሰጣቸው ወሰነ። አያቴ ለመጀመሪያ ጊዜ የጦር ፍርድ ቤት ሲቆም እኔ ደግሞ አጠገቡ ቆምኩ። ዳኛው ፍርድ ይሰጣሉ ተብሎ ሲጠበቅ መዶሻዬም ቤት ጥዬው ስለመጣሁ ለመፈለጊያ ጊዜ የሚሆነ የአንድ ወር ጊዜ ይሰጠኝ ብለው ቀጠሮ ሰጡ። በቀጣዩ ቀጠሮ ፍርድ ቤቱ በጃንሆይ ጊዜ ያገለገሉ ሹማምንት
የራሳቸውን መቀበሪያ ራሳቸው በዶዘር ቆፍረው ከጨረሱ በኋላ እንዲረሸኑ ሲል በየነ ይሁን እንጂ የቼኮስሎቫኪያ ሶሻሊስት ሪፐብሊክ መንግስት በጉዳዩ ሽምግልና ገብቶበት ነገሩን ስላለዘበው እስረኞች መቀበሪያቸውን በዶዘር መቆፈራቸው ቀርቶ በዶማ እንዲቆፍሩ ተበየነላቸው። አያቴ ፍርዱን እንደሰማ ያደረገው ነገር ቢኖር ንስሐ አባቱን ጠርቶ ከ66 ዓመተ ምህረት ወዲህ የሰራውን ኃጢአት መናዘዝ ነው። ከ66 በፊት የነበረው ኃጢአት ግን በአገር አስተዳዳሪነቱ የፈጸመው በመሆኑ ከአገሪቱ ኃጢአት ጋር እንደሚመደብ የታወቀ ነው። እንግዲህ የንስሐ አባትየው የአያቴን ኃጢአት የሚመዘግቡበት ባለመቶ ሉክ ደብተር ገዝተው ለንግግር የቀለለውን አበሳ በፊደል ለንግግር የከበደውን በስዕል መዝግበው ከጨረሱ በኋላ አያቴ ከመረሸኑ ግማሽ ሰዓት አስቀድሞ በመረጠው አቅጣጫ ዞሮ 40 እንዲሰግድ ደነገጉ። አያቴ ግን 40 ከሰገድኩ በጣም ስለሚደክመኝ የመሞቻ አቅም አይኖረኝም እባክዎ ትንሽ አስተያየት አድርገው ይቀንሱልኝ ሲል ተማጸናቸው። ቄሱ ግን ይህንም ደንበኛ ስለሆንክ እንጂ እንደ ኃጢአትህ ቢሆንስ እንደ ሽንኩርት በራስ እንድትተክል ማድረግ ይቻል ነበር። ለማንኛውም ግን ይከብደኛል የምትል ከሆነ 20ውን ስገድ ቀሪውን 20 የልጅ ልጅ ይሰግድልሃል ብሎ አሻሻለ። በመረሸኛው ቀን እስረኞች በዶማቸው መቀበሪያቸውን ይቆፍሩ ጀመር። አንዳንዶቹ በትንሣኤ ቀን መለከት ሲነፋ ቶሎ ለመውጣት እንዲያመቻቸው ጉድጓዳቸውንም ብዛም ሳያዘልቁ ቆፈሩት። ሌሎች ግን የአካባቢው ሰው የገበጣ መጫወቻ ሲቆፍር አጽማቸውን እንዳያገኝባቸው ሰግተው አዝልቀው ቆፈሩ። ያም ሆነ ይህ ሁሉም እንደ የጥልቀቱ በቆፈረው መቃብር አፍ ቆሞ ተረሸነ። አያቴ ተራው ደርሶት መቀበሪያውን በሚቆፍርበት ሰዓት ግን አንድ አስደናቂ ነገር ተከሰተ። ሁለት ክንድ ያህል እንደቆፈረ አንዳች ጠረን ያለው ፈሳሽ ፍልቅ ፍልቅ ቡልቅ ቡልቅ ይልጀመረ። ፈሳሹን ቀርቦ ሲያው ናፍታ ነው። ገዳይ ወታደሮች ይህን በተመለከቱ ጊዜ ለበላይ ባለስልጣናት አመልክተው አካባቢው በሁለት ብርጌድ ጦር ተከበበ። የሀገራችን መንግስት ወዲያውኑ በአካባቢው ቁፋሮ እንዲያካሄድለት የኩባን መንግስት ተማጸነ። የኩባን መንግስት በበኩሉ ከሚገኘው ናፍጣ ላይ ግማሹን ከወሰድ እቆፍራለሁ ብሎ ተዋውሎ ቁፋሮ ተጀመረ። ከብዙ ቁፋሮ በኋላ ግን ከመቶ ዓመታት በላይ ተቀብሮ የኖረ የናፍጣ ጀሪካን ብቻ ተገኘ። ጉዳዩ በምድር ፈልፋዎች ወይም አርኪኦሎጂስቶች ሲጣራ በአጤ ምኒልክ ዘመነ መንግስት ይኖር የነበረ ብላቴና ናፍጣ ግዛ ተብሎ ገዝቶ ሲመለስ እንቅፋት መጥቶት ከመንገድ ስለሞተ ከዚያው ከጀሪካኑ ጋር ተቀብሮ ኖሯል። ነገሩ ይህ መሆኑ ከተረጋገጠ በኋላ የኩባ መንግስት በውሉ መሰረት ግማሽ ጀሪካን ናፍጣ ይገባኛል ብሎ አመለከተ። ወታደራዊ መንግስት ግን ቅርስ የማካፈል ውል የለኝም ብሎ እምቢ አለ። በዚህ ዓለም አቀፋዊ ውዝግብ መሃል አያቴ ስለተረሳ ዶማውን ይዞ ወደ ቤቱ መጣ። የትዬ መናሹ ፔንሲዮን። የትዬ መናሹ ሬስቶራንት እንደ ቀልድ አደገ፣ ትርፋማ ሆነ። ይህን ሲያረጋግጡ ይመናሹ ከጓሯቸው አንድ መኝታ ክፍል ሰሩ። አልጋ ጀምረናል፣ ቢሆንም በመታቀብ ራሳችንን እንጠብቅ የሚል ማስታወቂያ ቤታቸው ዋና በር ላይ ተንጠልጥሎ ታየ። ይህን የተመለከተ አንድ ጋዜጠኛ ይመናሹን ሊያሽሟጥጣቸው ፈልጎ፣ እኔ ምሎት አልጋና መታቀብ አብሮ ይሄዳል ብሎ ጠይቃቸው። ጉሮሯቸውን ወረዱና ጥሩ ጥያቄ ነው አሉ ብሎ ጉሮሯቸውን በታችኛው ጉሮሯቸው ወረዱና ጥሩ ጥያቄ ነው አሉ ደገሙና እና ጥሩ ጥያቄ ነው የሚሉት የተለምዶ ምንድድሪያዎች ሐሳብ እስኪመጣ ድረስ መቆያ መሆናቸውን ጋዜጠኞች ያውቃሉ። እንግዲህ አሉ ይመናሹ ቀጥለው፣ አልጋና መታቀብ አንድ ላይ ሊሄዱም ላይሄዱም ይችላሉ። እንደየሰው የሐሳብ ይለያያል። አልጋ ማከራየት ወሲብ አድርጉ ማለት አይደለም። ሁለት ፍቅረኛሞች አልጋ ላይ ቁጭ ብለው ስለ ትምህርትና ስለ ሀገር እድገት ሊያወሩ ይችላሉ። እውነቴን ነው። እሱ ሱሪውን እሷ ቀሚሷን እስካላወለቀች ድረስ የሚያሳስባቸው ነገር የለም። ቢያወልቁም
ياو زكال تشارشو زكال تساسا مدرس بزم يا سعاتشو نعريل أنا كرو بيساسا مم بيتشارشو بيتنجم عندي جي كتب بعاتشو من ما هون أنا كراش الله يني نالجا تكرايت هو سيبي على رغوسوتش نعريلو بعفريل سميجي نعريلو عند تاكا ويجابلو عند تاكا بيوتالو كازيتنيا وينيزو بيدا بولتنيا وكان عند سويجي كفي ميت أبوه جميع اللات قرر دايزه متى؟ سويو زوبه تايت تأفرت وبركوز لبسوال. عزرار بچا يليلو بولا شميز. كبتو يليلو سوري. خالسي يليلو جامع. غنزب يليلو كيس. دفرت يليلو ببالو سويو. بتعام كاتشن الناتج بمونو. دراسر كوس كوس سيل. يلجتو أيك ترتلاي مسلاد. يسوانو فرت بيننا قرومو. እንኳን ጋዜጣ ኢንሳይክሎፒዲያ በቃኝ ይምናሹ ሁለቱን አተኩሮ እየተመለከቷቸው በልባቸው ስራዎቻቸውን ገመቱ እሷ የልኳ እንዳብየት ሰራሰኛ እሱ ደምለጋሽ መስሉኛል ብለው ሲያስቡ ሰውየው ቀረባቸው አልጋለ አለ ስንት ነው እንደናንተ ቆይታ ነው አሉ ይምናሹ እኛ እንኳን ከሰዓቱ እዚህ ለመዋል ነው የፈለግነው አለች ልጅቷ 10 ብር 50 ይሁን ብላ ልጅቱ ወደ ቦርሳው አስተንደረደር ስራ አስተፈልጋላችሁ አለ ይመናሹ ይኖር ደስ ይለናል አለ ሰውዬው እየተከለሰለሰ ሁለት ብር ያስጨምራል ለትራሱ አው እሽንግሪ ምን ይደረጋል አንሶላና ብርድ ልብስ ሲያስፈልግ ይሆን ምን ማለት ሆኖ ቱካለ ሰውዬ አልጋ ላይ አከራዩን መስሎ እረጋበል ልጅ አሊነሹ አልጋ እናከራያለንና አልጋ ባንሶላ በብርድ ልብስ እናከራያለን ይለያያሉ አልጋ ብቻውን 10.50 ነው ትራስና አንሶላ ብርድ ልብስ ይጨመርበት ደግሞ 14 ይደርሳል እንዴት ሆኖ ክትፎ ብሎ ስፔሻል ክትፎ እንደሚባለው ነው ልጅ ሰውየውና ልጅቱ ከፍለው ሊሄዱ ሲሉ ቆይ አሉ ይመናሹ ደሞ ምን ቀረ መብራት ታበራላችሁ አይደል ብና ብራስ 50 ሳንቲም ያስጨምራል ግድ የለም መብራት አንፈልግም ያለ መብራትማ ይሆን እንዴት ይመብራት ተጣጥፎ አይቶች ያስቸግሯቸዋል አይቶች አሉ አለሽ ልጅቱ ሰላማዊ ናቸው መብራት ሲጠፋ ግን አይወዱ ሁለቱ ጥንዶች ያን ከፍለው ወደ አልጋው ቤት ይጣደቡ ሲሉ ቆይ ቆይ አሉ ይመናሹ ደሞ ምን ቀረ ስማችሁን አልነገራችሁኝ ደመላሽ ይባላል ደምለጋሽ ነው ደመላሽ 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 የትምህርት ደረጃ አስፈልጋል እንዴ? አስፈልጋል እንጂ አራት መጣውቂያ የለኝ እጂ ሰፈር የት ነው? ካዛንቺስ ያንቺስ ልጅቱ በተራዋ የራሷን ተናገረች ከዚያ ይመናሹ እዚህ ቁጭ ብላችሁ ትንሽ ጠብቁ አሉና ወንበር ተቆማቸው አሁን ደሞ ምን እስኪሆን የምንቆይ አለ ሰውዬው ደሞ ፈልቶ አንሶላው ሲደርግ ጧት የትዬ መናሹ ሬስቶራንት ይሄ ሬስቶራንት ዳሰሳ ትዬ መናሹን ለማስደሰት ወይም ለማበሳጨት የተጻፈ አይደለም እኛ ሰፈር ቱሪስቶች ሳትብሏቸው ብቅ ቢሉ ወይም ምህር ዋብ ያምራቸው ለምን አቋን ይስተናገዱ እንደሚችሉ ለማሳሰብ የቀረበ ነው ትዬ መናሹ የግቢ አጥር ላይ ምግብ በአዲስ መልክ ጀምረናል የሚል ጽሑፍ ይታያል ጽሑፉ የተለጠፈው ጃንሆይ የታሳሱን ግርግር ባበረዱ በሶስተኛው ቀን መሆኑን በህይወት ያሉ የአገር ሽማግሌዎች ይናገራሉ ትዬ መናሹ ይህንን ማስተዋቂያ በተመለከተ አውርተው አይጠግቡም ደስ ይለኛል ይህንን ጽሑፍ የጻፈልኝ ከቤታችን ዝቅ ብሎ ይኖር የነበረ አንድ አይና ሳሊ ነው ይላሉ በትልቅ ጭልፋ ሽሮ እያወጡ እንግዲህ ሳሊ ግማሽ ቀን ሙሉ ቀለም ሲቀባውሎ
عند قال بچا يصفنا مساوم تري مولو ققل زقو يهدال بما غستو امشاش لاي يتملسو متو عند قال يچمرنا راتوت وفرام منچتا بشكنا يبو ترغو بورچون يدابسه يهدال اندغنا بما غستو يملزنا ليلا غورد غورد بوازي تركم ارغو عند قال صفو لقيلال انغديون كله يميبلاو بنصانا በነጻት ያዲያን ሁሉ በልቶ የጻፈው ምግብ በአዲስ መልክ የሚለውን ብቻ ነው መስውየን ሲያራግፈው አንድ ልበለው ብዬ በቃ አልሁት ከዚያም የቀረው ንጹህ መሰረተ ትምህርት ምሪ እኔ ራሴ ጨረስኩት ቀለም ጤታ መጣች አትለኝም በቀይ ወጥ ጻፈሁት አሁን በቀይ ወጥ የተጻፈ ይመስላል ይመስላል ወይ ተመጋቢ ነህ እንበል ባናውን በር አልፈ ወደ ውስጥ ገባለህ ከፊል ለፊት ባለው ስንጥቅ ትግድግዳ ላይ ጥቅስ ቢት የተጽፎታ ያለ እንዲህ ይላል ልጄ ሆይ ይጠቅማልና እህልም ብላ ገዝተህ ብላ ትን እንዳይልህ እህል እያላመጥህ ባታወራ ጥሩ ነው የለም ማውራት አለብኝ ካልከ ግን ስለ ምግብ ጣት አስቆርጣሚነት ብቻ አውራ ልጄ ሆይ እንዳንቅህ እንጥልህም እንዳይጨፈልቅ ጉርሻህን መጥነት ጉርስ ዘንድ እለምንሃለሁ የቀረበልህ በረከት እንዲኖረው አውሎ ንፋስ የመታው ጭድ እንዳይመስል ከፈለክ የእጅህን አስነዛዝር ብልክ አድርገው መጽሐፈ ሲራክ ቁጥር 50 ከዚህ ጥቅስ በንደር ብሎ ከመብላት በፊት ይህን ያንብቡ የሚል ማስታወቂያ ቢጤ ተጽፎታ ያለ እንዲህ ይላል የምግብ ቤት የታሳስ ግርግር ሰሞን ጃንሆይ ቢሉበት ተመርቆ ተከፈተ ምግብ ቤቱ ሲቋቋም በሁለት መለሰኛ ሰታቲዎችና በአንድ ተማማጭ ልፋ ቢሆንም እድገቱን በማፋጠን ባሁኑ ጊዜ እግዚአብሔር ይመስገን አራት መከቂያ ቶፋዎች 12 ማማሲያዎችና 3 መክተፊያዎችን ይዞ በመንቀሳቀስ ላይ ይገኛል ከዚህ በላይ በልምድና በድሜ በሰሉ ሁለት ወጥ ቤቶችም አሉት እነሱም መትዬ መናጁና የልጅ ልጃቸው ወርቅነሽ መሆናቸውን ስንገልጽ ኩራት ይሰማናል በቅርቡ በልተው ለሚጠጡ ደንበኞች የዋሽንት አገልግሎት እንደምንሰጥ ይፋ አድርገናል ጉድጓድ ጉፋሮን ካሁኑ ተጀምሯል የሚል ማስታወቂያ አለ ይህንን ካነበብኩ በኋላ ታጨበጭባለህ የትዬ መናሹ የልጅ ልጅ ወርቅነሽ እርጥብ መዳፏን በቀሚሷ ጠርዝ እያደረቀች ምን ልታዘዝ ትላለች ምን አላችሁ ትላታለህ በየአይነቱ ሌላስ ቃሪያና ጎመን የሌለው በየአይነቱ ሌላ የለም እሱማ ቀይወጥም አለ ቀይወጡን አምጪልኝ ማምጣትስ አመጣልሃለሁ ግን ምን የትናንት ወዲያ ነው የትናንት ወዲያ ለነገሩ አሞቀዋለሁ በርበሬም ጨመርበታለሁ በየኒህት በየአይነቱ አምጪልኝ ሂሳብ ቅድሚያ ነው ስንት ነው ብርተስሙኒ ተከፍልና በየአይነቱ ይመጣላል እየበላ ያለ ከድመት ከፍ ከነብር ዝቅ የሚል ድመት ከጓዳ የሮጠ መጥቶ እግር ስር ገብቶ ሪ ይላል አባራ የጎረሰ ጫማን አንዝተ ሆዱ ላይ ትረግጠው ውስጥ ካጣ ትየመናሹ ተጓዳ ብቅ ብለው አንድ ጉርሻ ጣለትማ ሰሞኑን አይጦች ሱባዬ ገብቷል መሰል ይላል አንተ ከእንጀራው ቆርሰ ለድመቱ ትረውርለት ባየር ላይ ቀልቦ ይሰለከተውና እንደገና ሚያው ይላል ድገመው ታልደገም ሆይ አይደለም ይላሉት እየመናሹ እንደበላም ይያለ አንድ ጠብልልማኝ በሩን ሞልቶ እየራበኝ ብሎ ይጮሃል እየመናሹም ከንፈራቸውን እየመጠጡ አፈር ልብላ መሶብ የሲራቆት መጣለህ ብለው ወደ አንተ ይዞሩና እዚህ ትንሽ ቆርሰ ስጠው ያጽድቃል ይሏል በልተ ጨርሰ እጄን የምጠርግበት ሶፍት ቢጤ ፍለጋ አስተገላመጥ ካዩህ እየመናሹ ወደ ልጅጃቸው መጮሃቸው አይቀርም አንቺ ወርቅነሽ የስቲ አሮጌ ሻሽን አምጪለት ይሏል መሰዳጃ ቤት አለ ብትላቸው የለም አይሉም በሹላ ገጫቸው ወደ በሩ እየጠቆሙህ እንዲሏል አንድ 50 ሜትር ያክል በእግርህ ቆም ብለህ ሂድ ከዚያ አውቶቡስ ያዝና አንድ ፌርማታ ያክል ሂድ ከዚያ ተወርድና በግራ በኩል ያለውን አስፋልት ይዘተራመድ ያን የ30 ደቂቃ መንገድ ያስገድ ነው የወደቀ የስልክ እንጨት ከፊት ለፊት ታያለ የስልክ እንጨቱ ላይ ቁጭ ብለው ሎተሪ የሚሸጡ ሽማግሌ ታገኛለ ከዚያ አካባቢ
የአዲስ ላይፍ ኢንተርኔት ሬዲዮ ነው። በመቀጠል ማርት የተሰኘውን የቦቀቱ ሲዩም ድርሰት ጋር ቆይታ እንድታደርጉ እንጋብዛችሁ። ማርት ጥቅጥቅ ያለ ጭጋግ ወከበለሽ ሰማይ ወርዶ ወርዶ የማይበቃው ካፊያ መንደራችን ተቆጣጥሮታል። ወዲም ያባባ ምሽት ነበር። ከሱቄ ፍት ለፊት ያሮጌ ብርድ ልብስ ቁራጭ የመሰለ ውሻ በቃለና ሽቅ ባንጋጦ ማላዘን ጀመረ። አው ይው መላከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባሌ ምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ ማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመላከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው ያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት እድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማር ቤት ከፍታ ስትገባ ነው መጋኛ አጣሙ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ገዘራ ታጥፎ የሚሄዱ አረጋቶች ሳይቀሩ አይ የምትርፍም አይደለች ብለው ያማርቱባታል። መላከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ የሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደላ ሀጆች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ ማሆይ የሾርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የማሆይን ዕድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች ዕድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ ማሆይ የሾርቅ ናቸው ተብሎ በጉብላሊቶች ሲቀለድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዱሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት፣ የሚጥል በሽታ እንዲሁም ብጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይድ የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመረ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት ነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየው። የሱቄ መስኮት ሲንኳኳ ሰማሁ። ደመቀ! የጋሽ ተክሌ ድምጽ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጠቅሞ ያደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያደርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለቀጥም በኋላ እንደሚወድ ብቻውን ማውራት መተከዝ እንደሚያበዛ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው። አረ ደመቀ! በጭጭታ የገፋውበት ተምተም ተምተም ዝም። ደመቀ! የጋሽ ተክሌ ጥሪ ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ላይ በየመስኮቴን ከፈትሁ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳይ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳይ? ካሳይማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት?
ترفع انجت رو عطارفو يقدلو حاكم درسو اللي تبيو النرو قدو عدنو نبر قنال هون لمن حاكم وچ اللي مدرات سلكاس فلق نبرا انت سند بي متعال وتروسو كهن ترق متنيا موكرا موكرا لهون لجو ميال ردات فقم بلو قر انجتين دفاو سريت على بهات ياتي سرو مسلين بقلم قبيو سوية لج موت الجندا اللي بتسمعي راسي نوكسو أنت إنديس لتاوك تشارك أنت سندمت إتشنبر سيقارة فلقة يا هيت أمرز بزي أساعد أهون راسي اللي قلد فلقي نبر بجاين كوش بجي وساني اللي اشتاسفاي مكورة تسمي تسمي مستين النال جوشي موتو تلقي زاري عمت بتنانتنا ولا سنبر تكتلاتشو يميل سمي تمتابي بقى اللالو يموت بطن منقر سفلق ያይት አመርዞኑ አገኘውት ግን ምን ያደርጋል ወደ ሱቅ በመጣ በርን ዘግታል በጣራ በጣራ ጭጫልክ ያን ጊዜ ነው ድለብ ይሱ ቀለም ቀብ የመጣው የሰውየው ንግግር የማይፈታ አንቆቅልሽ ሆነብኝ አሁን ዛሬ ግን ትናንትና ባደረኩት ሙከራ ራሴን ወቀሱ ሌላ የመኖር ፍላጎት አደረብኝ ምናልባት ያለወትሮ የሱቅን መስኮት ያዘጋ ፈጣሪ እንድኖር ፈልጎ ይሆን كاش تكري ودا جسو اني ودا انكرو يتسدر لا غبانو ለሁለተኛ ጊዜ ላገባ ነው እመኑኝ ትዳር ጣፋጭ ነው አለበለዚያ እንደ ጠጅ በላይ በላይ ዋልደጋግመው ነበር በጋብቻው ውስጥ ብቻኛው ተጠቃሚ የሰርግ ቃ የሚያከራየው ሰውዬ ነው ይል ነበር አባቴ ያሞኑ ላገባ ነው ትዝ ይለኛል ከመጀመሪያ ሚስቴ ጋር የተጋባለት ንሳ አባቴ ከዚህ በኋላ በጋብቻ አንድ ሰው ሆናችኋል ብለው ነበር በማግስቱ ግን እኔና ሚስቴ ታክሲ ስንሳፈር የሁለት ሰው ሂሳብ መክፈል አልቀረልን ከመጀመሪያ ሚስት ጋር እንዴት ተለያየህ የሚል ጥያቄ ተነስቷል ጥሩ ጥያቄ ነው አንድ ቀን እኔና ሚስቴ ቢሮውለን ወደ ቤታችን እየተመለስን ነው የሆነ ቦታ ስንደርስ እጅግ ግዙፍ ጥቶች ያስቀደመች ኮረዳ ከፊት ለፊታችን ትመጣለች የሚገርመው ነገር ጡቶቹ አግድም ቲሸርቷ ላይ ኢትዮጵያ የሚለው የናት ሀገራችን ስም በጉልህ ታትሞ ይታይ ነበር መቼም በትዳር ውስጥ ሆኖ የሌላ ሴት ጡት መመልከት ነውር እንደሆነ አውቃለሁ ግን በትዳር ውስጥ ሆኖ የናት ሀገራችንን ስም ከቲሸርት ላይ ማንበብ የተከለከለ አይመስለኝም እና ብሔራዊ ስሜታ ነው ሁሉ ላይ ነው መሰል ለሰላሳ ደቂቃ ያክል ፈዝዤ ወደ ኮረዳው አደረት ስመለከት ድንገት በአካባቢው የጥፊ ድምጽ አስተጋባ የጥፊው ድምጽ በኔ ፊትና በባለቤቴ መዳፍ አማካኝነት የተፈጠረ መሆኑን ያወቅኩት ማላመጫ አካባቢ ህመም ሲሰማኝ ምን ነው ምን አደረኩሽ አልኳት ሚስቴን ያደረከውን አንተ ታውቃለህ አለችኝና ተታኝ ሄደች 10 ቀን ተቀየምኳት በተቀየምኳት በአስረኛው ቀን ግን ክረምቱ ስለገባ ብርዱ ቂያሜን ስላስረሳኝ ታረኳት ሌላ ጊዜ ከቢሮ ስንመለስ የመንደራችን ጎረምሶች መንገድ ዳር ጠብቀው እኔን ያንጠለጠለችውን ጃንጥላ ያክል እንኳን ሳይቆጥሩኝ ይለክፋት ጀመር ሰማህ አይደል ሲለክፉኝ ትለኛለች ባጠገባቸው ስናል ዝም ባያቸው ወመኔ ሁላ አልሁኝ እንዳይሰሙኝ ድምጼን ዝቅ አድርጌ ቀልጠፍ ብዬም የጎረምሶችን ለከፋ ለማድበስበስ ይገርምሻል በህንድ ሀገር ብዬ ስጀምር አሁንስ ያሉትን እየሰማ ነው ብላ ቋረጠች አሁን ለትዳራችን ስትል የጎረምሶችን ለከፋ ሰምታ እንዳልሰማች ብታልፍ ምን ነበረበት እሷ እንኳን ይህን ማድረግ ካቃታት እኔ ሰምቼ እንዳልሰማው እንዳልፍ ብትፈቅድልኝ ምን ነበረበት በሴት የሚመጣጠብ እጅግ አስቸጋሪ ነው በሴት የሚመጣጠብን በኮንዶም እንኳን መከላከል አይቻልም ሳይኮሎጂስቶች ትዳር የሚጸናባቸውን መንገዶች ይዘረዝሩ
ሚስቱን ከመንደር ጎረምሶች ለከፋ ማስጣል የሚቻልበትን መላ አይጠቅሱ። የዛን ቀን ወደ ቤት ስገባ አስጠቃኝ አለች። ጠጋ ብዬ በድምምጥ ተይ እንጂ የኔ እናት ብዬ ጀመርኩ። ተይ እንጂ የኔ እናት፣ እነዚያ ጎረምሶች ቢጎዱኝ ሆስፒታል፣ ብጎዳቸው ፖሊስ ጣቢያ መመላለሱ ያንቺ ነው። አይዞሽ፣ ጸባያቸው እስኪቀየር እንታገስ። እነሱ ጸባያቸውን ካልቀየሩ ችግር የለም፣ እኛ ሰፈር እንቀየራለን አልኳት። በማግስቱ ፈታች። ያም ሆኖ አሁን ለሁለተኛ ጊዜ ላገባ ነው። ምክንያቱም ሜላትን ወዳታለሁ። ለሚወዱት ሰው ደግሞ መውጣት፣ መውረድ፣ መታመም፣ መሞት ብቻ አይደለም፣ እስከ ጋብቻ ቢደርሱ አይቆጭ። ከሜላት ጋር የምንጋባበት ሌላው ምክንያት ከጋብቻ በፊት አናደርግም ስላለች ነው። ሰሞኑን እኔና ሜላት ጥር ምጥን ያለ ሰርግ ልናሰናዳ አስበናል። የሚጠሩ ሰዎች ዝርዝር፣ የእሱ አባትና እናት፣ የእኔ ንስሐ አባት፣ የእኔ ሚዜ የሚሆን የልብ ጓደኛ፣ የእሷ ሚዜ የምትሆን የሴት ጓደኛ፣ ዘበኛችን፣ አለቀ፣ በቂ ነው። የሰርጉ መርሃ ግብር የሚከተለውን ይመስላል። ሰርጉ በንስሐ አባት የጸሎት ይከፈታል። ቀጥሎ የሜላት አባት ስለ ሜላት አስተዳደግ የአስር ደቂቃ ንግግር ያደርጋሉ። የቀረ ነገር ካለ እናቷ በአባትየው የአስር ደቂቃ ንግግር ላይ የአርባ ደቂቃ ሀሳብ ይጨምራሉ። ቀጥሎ ዘበኛችን ስለ እኔ ጸባይ ይናገራሉ። የቀረ ነገር ካለ የልብ ጓደኛዬ በዘበኛችን ሀሳብ ላይ ይጨምራል። የምሳ ግብዣ። ቀጥሎ ከጋብቻ በፊት የተጣለው እገዳ ይነሳና የሥነ ሥርዓቱ ፍጻሜ ይሆናል። ለሜላት ይህንን ሳሳያት በጣም አሪፍ ነው ግን ዘፋኝ ያስፈልጋል አለች። ወደ አንድ የታወቀ የሰርግ ዘፋኝ ሄድን። ዘፋኙ መቼም ለእናንተ ስለሆነ 10,000 ብር ብቻ ዘፍንላችኋለሁ አለ። 10,000 ብር? 10,000 ብር ለሰርጉ ቀን ብቻ ነው ወይስ ከተጋባን በኋላ ቤታችን እየመጣ ትዘፍንልናል? አልተስማማው። ሜላት ዘፋኙን አስመስሎ የሚዘፍን ሰው በርካሽ እንድትፈልግ፣ አስመስሎ የሚዘፍን ካልተገኘ እንኳን አስመስሎ መድረክ ላይ የሚቆም ሰው እንድትፈልግ ነገርኳት። በልህ ዘበኛችንን ማዘፈን ፈልጌ ነበር። በነገራችን ላይ ዘበኛችን ድምፅ እንደሚሞክሩ እስከ ቅርብ ጊዜ ድረስ አላውቅም ነበር። ባለፈው ከውጭ የተላከልኝ ጅንስ ሱሪ ሌሊት ከተሰጣበት ገመድ ላይ ተሰርቆ አደረ። ተኝተው ነበር ብዬ ስጠይቃቸው መተኛት እንኳን አልተኛውም ግን የበርሜሉ እንቂጥ እየደበደብኩ እንዲችው ስዘፍን ስላደርሁ ሌባ ጥሩን ሰብሮ ሲገባ እንኳን አልሰማውም አሉ። ገረመኝ። የታደለ ሌባ በሳውንድ ትራክ ታጅቦ ይሰርቃል። ከዚህ በፊት ብዙ ሰው በተገኘበት ዘፍነው ያውቃሉ? አዎ። የት? ጃን ሜዳ የጥምቀት ዕለት። ማለቴ በመሳሪያ ታጅበው ዘፍነው ሲያውቃሉ? አዎ። አገር ቤት ሳለሁ ታናሽ ወንድሜ አጭር ምንሽር ይዞ ያጅበኝ ነበር። የሰርግ ይዘፍናሉ? አዎ። እስቲ በሉልኝ። ሽቦ አልወጋው ሽቦ ሽቦ አልወጋው ሽቦ። እሱማ የገጠር ነው፣ የከተማ ላድርገው ከቻሉ። ሽቦ የስልክ ሽቦ በኋላ ሳጣራ ሰውየው ከአመት በፊት ከሀገር ቤት የመጡት ዘፈን ለመስራት ኖሯል። ዜማና ግጥም የሚሰሩ ሰዎች ሌሊት ሌሊት እየቀጠሩ ያለማምዷቸው ነበር። በኋላ ከዘፈኑ ይልቅ ሌሊት መንቃቱ የበለጠ ስለተሳካላቸው ዘበኛው። ዘፋኝ የማናመጣ ከሆነ ሌላ አማራጭ አለ። ጥቂት የጎረቤት ልጆች ምሳ እንጋብዛቸውና ይዝፈኑልን አለች ሜላት። እውነት ለመናገር ከጎረቤት ልጆች ለታዋቂው ዘፋኝ 10,000 ብር መክፈል ይሻለኝ ነበር። የጎረቤት ልጆች ምን ይዘፍናሉ መሰላችሁ? የዛሬ አመት የማሙሽ ልደት ባበላሁ ባጠጣሁ በዜማ የመወልድበትን አመት ወስነው ሊነግሩኝ ይፈልጋሉ። በነገራችን ላይ ቤተሰብ መምሪያ የህዝብ ቁጥር መቀነስ ከፈለገ የሰርግ ዘፈኖችን የሚቆጣጠር ክኒን ማምረት አለበት። የክርስትና እንመጣለን ገና። አሁን የዘፈን ነው ማስጠንቀቂያ ነው እንጂ። ለማንኛውም ሜላትን ማስደሰት ስለነበረብኝ ይሻል። በተረፈ ጥቂት አጃቢ መኪኖች ከተገኙ በቂ ነው።
مكينا من يدرغل أسفل لغال بيهال لي أسفل لغال طورو كالششي لنقرون يا مكينا مكراي تاكتوني عدل لمقن يسرقا چنقن يا نيجيريا پريزيدانت سلمي مدو منقري زغال بيهال للات كاسب خبوالا يا نيجيريا پريزيدانت قابز اللي من دات تلي سلافر رو توفوت قطي يسرق مدريا كارد لما بتن تنقساقسو مجمع يرغوت نساب باتي بيتنا الساباتي بتلفزيوناتيو انجليز بريمير ليغن ودر يتملكتو نبر سغبا عيناچون كتلفزيونو ساينقلو ودو ونبرو ياملكتوي ايشي زاريم زموت نو قالو بنغراچين لا ينساباتي كواس بتام يودالو يغناطوم سيغبا اسوبا يغبونا ليتاوت فلهغو استيديم حساب كن اندفتاي غانين تكتلاچو ለምሳሌ አቡነ ተክሌ ባንድግራቸው ቆመው መጸለያቸውን ሲያነቡ እግር የሚለው ቦታ ላይ ሲደርሱ እግር ቆስ ተሰባቸው ወዲያው ሐሳባቸውን ለማባረር ስለ መላእክት ተፈጥሮ ሲያሰላስሉ የመላእክት ክንፍ በክንፍ በኩል ያለውን የተጫዋቾች አስተላለፍ አስተዋወሳቸው በየወንጌሉ ላይ ክርስቲያኖች የሚለውን ቃል ባገኙ ቁጥር ክርስቲያኖ ሮናልዲኖ ድግግ ይልባቸው ነበር አይ ዛሬ ለሌላ ጉዳይ ነው የፈለኩት ብዬ ጀምሬ የሰርጉን ሁኔታ ነገርኳቸው እመጣለሁ ለነገሩ በጣም አመኛል ግን የወንድሜ ልጅ ተመስገን ደግፎኝም ቢሆን እመጣለሁ አሉ ልብ አድርጉ የወንድማቸው ልጅ በድጋፍ ስም ይዘው ቢመጡ ነው አይ ተደግፈው ከመጡስ ቢቀሩ ይሻላል ከጤናው አይበልጥም አልኳቸው አትቀየመኝም አረ በፍጹም በልቤ መርሃ ግብሩን አስተካከልኩ ያንድ ሰው ወጭ ቀነሰ ማለት ነው እኔ ካልመጣው እንግዲህ ቀጠሉ የነሳባት እኔ ካልመጣው እንግዲህ ሰራተኛ የሽን ልካታለሁ ከመጠጡም ከምግቡም ይዛሊ ተመጣለች ባውን ከመሸ ሰው እንዳይተናኮላት ከሰፈር ልጆች ጥቂቶችን አብሬ ልካቸዋለሁ እሰይ የሽ ሳይንስ የሰፈር ልጆች አሁን ሁሉ ነገር ገባኝ ለካ በሰርግ ስነ ስርዓት ላይ ሙሽራውና ሙሽሪት በዝግታ የሚራመዱት ወጭ እንደልብ ስለማያራምድ ነው አመሰግናለሁ።